يو انديت انديميريو يو اجون غلبطو اكيديو اكيديو يو اكيد يو انديت انديميريو كوتي طاطوان عينكا ايه منفس زومبلو ايوطا زومبلو بيچرچو مين يشلال غن ايوطا تقباتو وفرات يتنسى قنبر سبرال انوينتين تي في لوك جوان ديت اندم يارغيو يا سكيداتال يو جوان يو جوان اندزي نمتيدو اندزي مانم مايزنم اوكي زاريم ارا مانم مايزنم فاجاتو كانو منيدا زاريم اوكي فالتو اندي گلش اني نين ياركوت እኔ ነኝ አንተ ነህ እኔ ነኝ ቤቷን ተዳሯን እንድትፈታ ለቀየ ጥላ እንድትሄድ እኔ ነኝ እኔ ነኝ አንተ ነኝ ባሏንም እሷንም ከውጭ ከኢትዮጵያ እየተለላኩ እናት አባቷን እንዳታይ ከውጭ አመጣዋት አንድ ጉርጓድ ውስጥ ቁጭ አርጋታለሁ ጨለማው ርሻታለሁ ሀብቴ ናት ንብረቴ ናት አልሰጠም በያ በየ ቸርቹ ትሮጣለህ ይጥልጣላ ዛሬ ምን ይጀላታለሁ እሷ ስትወጣ ተከታተይ ነው ይወጣው በየታው ልጇንም አሳርዳታለሁ ውሃም ተደፋበታለህ ባሏም ስማ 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 ኦኬ አሳየኝ ያው ሉክ ያው እንዴት እንደሚሄደው ያው እጁን ገልብጦ አከይዲው አከይዲው ያው አከይድ ያው እንዴት እንደሚሄድ كوتي طاطوان عينكا ايه منفس زومبلو ايوطا زومبلو بيچرچو مين يشلال غن ايوطا اميوطاو بكباد يا اغزابير ملكوتاي هايلنو بزو اجندا الله ايهنا اوري غن اهون يسوس ماريا بوسي هي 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 ኛሪ ቆፍተር ነን ቶርዋሪ ነን ቶርዋሪ እዚሁ ነን እኮ ኦኬ ተነስ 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 ፍይ አንሳው ደግ የማ ቤተሰብ እናት እቺ አዳልሙ የማ ቤተሰብ አብሯት የመጣ ሰው አለ አዳልሙ ና ና ና ና አንሳ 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 አዳልሞቲ አድሞ አዳልሞቲ ተቋር ሰዓት አልቋል ይሄ ነው አሁን የዘር ማንዘሩ ሁለቱ ሄደዋል ይሄ የዘር ማንዘሩ ይፈልጋታል ምንናት ያንተ ባለቤት እንዴት ነው አዳልሞቲ እናንተ ቤት ይመጣል አዳልሞቲ አይመጣ ታፈላልታለች አትሷ በቤተሰብ አታፈላልተም በቤተሰብ ተቋርንም አታፈላልተም ቀድም የዘር ማንዘር ላይ ነው ያልኩዎቹ መንፈስ እሷ ይሄ ነው መንፈሱ የዘር ማንዘሩ አዳልሞቲና ጠንቋር ጠቋር ከዘር ማንዘርም ይመጣ ፍሪ ሁለተኛ እንዳትመለስ ነጻ ነጻ አመስግኑ ጌታ ተነሽ ተነሽ እህቴ አፈረች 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 እንደገና ደሞ እንደገና ተነሽ እህቴ አንሰኝ አከበረኝ አይዞሽ አይዞሽ ማን ነው ስምሽ አሳፈረሽ አይደለም ለምንድን እንዲህ ልትደብቅ ወደዛ ሄድሽው አፈርሽ አይዞሽ አትፈሪ ያጋንን ትወጣል ይያለው ደሞ አልወጣም ዝም ብለው ኦኬ ብዙ ብዙ ስቴጂ ይወጣ ይመስልሻል አው ባለፈው ወጥቶልኛል ይስሄድ አልወጣ ገና አልወጣም ምክንያቱም መጀመሪያ ምን ያህል ናቸው ዋናዎቹ ማን ናቸው ዋናዎቹን አይታቸዋል ሁለቱ አውሬዎች ይሄ ሶስተኛው ደሞ የዘርማን ዘሩ አንዱ ወጥቶ አንደኛው ከቀረ ከባድ ነው ሁሉም መገለጥ አለባቸው እንኳን ደስ አለሽ የዘርማን ዘር ነጻ ወጥተሻል ይሄ ምንሽ ነው ባለቤት ባለቤትሽን
እንኳን ደስ አለሽ በልና እቀፋት እንጂ አንተ አፍራለች ሳልደ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፊት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፊት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።